ይቅርታ ይቀርታ አይደለም ሰገድ አልቀስ ብዙ ጥረት አረጋሉ ሁሌም ባቢሲኒያ ባንክ ነው ገንዘብን ምልከ ሁሌም ማለት ነው ሲሄድ በስርብር ነው ከፍቼ እድኩታ አለም ሰገድ ይው ይው እዚህ ጋር ሞባይል ባንኪንግ የለኝም ኤቲኤም የለኝም ምንም ነገር የለኝም እኔ ሂጅና ሄላን ሂጅና ኤልኝ የገበውን ገንዘብ ሂደሽ ኤልኝ ስላት እዚህ ባንክ ላይ ገቢ ብቻ አይደለም ብዙ ወጪ አለበት ብሎ ይላታል እሷ አዛው ወድቃለች ማለት ነው ምክንያቱም የሚያወጣው ሰው ስለኔ ማለት ነው አካውንት ላይ ስንት ብር አገኘሽ 18 ብር 400 ምና 5 ብር አለኝ ብለሽ መጥተሽ 18 ብር አገኘሽ 18 ብር አገኘ አለች ሚዲያ ላይ ናችሁ በነገራችን ላይ አቤት ለምን እሱን አታናግሩትም ለኔማ ነገርሽኝ እኮ ለማናጀሩ ለምን አለመሰገድን አታገናኙም እሺ መቼ ነው የሚመለሰው ጠይቂ መቼ ነው የሚመለሰው መቼ ልጅሽ ናት 10 ጊዜ ልጅሽ ናት ልጅሽ ናት ልጅሽ ነን ሌባ ናት የተባበረ አሷል ብቻኔ ነገር አሰረው በቃ ልጅሽ ናት አዎ ልጅሽ ናት አምኛለሁ ግን መቀጣት ካለባት ትቀጣ ህዝብ በእኔ ይማር በቃ ሰላም ጤና ይስጥልን የተከበራቸው የውሃ ሚዲያ ቤተሰቦች እንደምን ሰንብታችኋል በየውሃ ሚዲያ የተለያዩ ቤተሰባዊ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራቸው ተመልካቾች እንደምናደርስ ይታወቃል ዛሬም በአንድ ታሪክ ተገናኝተናል በአረብ ሀገር በስደት አፈር ከድሜ በልቼ ያጠራቀምኩት ገንዘብ ነበረ ሆኖም ገንዘብ አለኝ ብር አለኝ ብዬ ወደ ሀገሬ ስገባ ግን አንድ ባንክ ከልጄ ጋር በመመሳጠር ውድ አርጎኛል ትላለች የዛሬ ተረኛ ታሪካችን ምንድን ነው ነው ምንድ ነው የተፈጠረው ከራሱ አንደበት ሁሉንም እንድትከታተሉ ትጋብዛችኋለሁ እኛን ማግኘት ከፈለጋችሁ በዩሃ ሚዲያ የሚቀርብ ታሪክ ካላችሁ መደወል ትችላላችሁ እኔ አለመሰገር ታደሰ ነኝ መልካም ቆይታ ለመኖሪያ ሊያም ለኢንቨስትመንት ቤት ለመግዛት አስበዋል እንግዲያ ውስጥ 10% ቅድመ ክፍያ ብቻ ከፍለው ያውም 50% ብድር ተመቻችቶ ሎት የዘመናዊ ቤት ባለቤት ይሁን ይሎታል ዴምስ ሪል ለትራንስፖርትና ለመኖሪያ መቺ በሆነው በለቡ መብራት ኃይል ቻድ ኤምባሲ አጠገብ ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት እየገነባን እንገኛለን ግንባታው በጥቂት ወራት ብቻ 40% የደረሰ መሆኑን በደስታ እንገልጻለን በዘመናዊ ኮምፓውንድ አፓርታሞቻችን በአንድ ህንፃ አምስት ሊፍቶች ባካፕ ጄነሬተር የከርሰ ምድር ውሃ ባላምስ ቤዝመት ። የተንጣለለ የመኪና ፓርኪንግ ሰፍ የልጆች መጫወቻ ስፍራ ተሟልቶለታል ለበለጠ መረጃና ሳይት ጉብኝት በ0940 26 2682 ላይ ይደውሉ ም ሲል እንኳን ደና መጣሽ እንኳን ደና ቆየ መስገን በቅድሚያ በጣም አመሰግናለሁ ታሪክሽን ልታካፊን ስለመጣሽ ምናልባት እንግዲህ እንዳንቺ አንቺ ሁኔታ ውስጥ ያሉ ሰዎች ይኖራሉ ብዬ አስባለሁ እና ምን ማድረግ እንዳለባቸው እንዴት መሄድ እንዳለባቸው ያግዛቸዋል ብዬ አስባለሁ ለዛ ከልብ አመሰግናለሁ እንተዋወቅ እስኪ ለተመልካቾች ራስሽን አስታወቂ ቤዛ ባላለ አይዞሽ ቤዛ ተኮላ ባላለሁ የአዲስ አበባ ልጅ ነኝ ተረጋጊ አይዞሽ ተረጋጊ ና ንገሪ አንተ ሳይ ነው በቃ ሁሌ እንደዚህ መሆኑን ለምዱናቅ አይዞሽ ተረጋጊ ይቅርታ ለምሰገድ ይቅርታ አልቀስ ብዙ ጥራት አረጋሉ አዲስ አበባ ነው ተወልጃ ያደግኩት እዚ ውራይል ሰፈር ማለት ነው ያው ራሴን ለመቀየር ወደ አረባ ሀገር ይቻለሁ ከአንዴ ሁለት የሶስት ይጃል ነው አረብ ሀገር ህይወቴ በሙሉ በቃ ይ ህይወቴ ከባር ነው አረብ ሀገር ዱባይ አምስት አመት ቆይቻለሁ ቤይሩት አንድ አመት እዚህ ያለሽ እንግዲህ ገና በአስራ ሰባት አመትሽ አንድ ልጅ ወልጃ አንድ ልጅ ወልደሻል መስቲ እንዴ ምንድን የተፈጠረው እስኪ ንገሪ በአስራ ሰባት አመት አኩቼ አንድ ልጅ ወልጃለሁ በሰርግ ከቤተሰብ ነው የወጣሁት በአስራ ሰባት አመት ነው በአስራ ሰባት አመት በቤተሰብ ባልመቶልኝ ባላክ ብቼ አንድ ልጅ ወልጃ ለሁ በሰርገን ያገባሁት ያው በቃ በሰአቱ እኔ እድሜም ስላልነበረ ከሰውየው ጋር ብዙ አንስማማም ሁለት ወር ሲሆናት እናት ወሰደቻት ልጅቷ እናት ያሳደገቻት ያው እኔም ትንሽ ስለነበርኩ ብዙን ስሜቱን አላቀው ምንም ነገር ማቀው ማስታው ሰው ነገር የለም አሁን እንኳን ሳይሞላሽ ለዛውም እዚህ ከተማ ተወልድሽ አድገሽ ትንሽ ግራ ገብቶኝ ነው አዎ በቃ በሰርግ ነው በቃ ቤተሰብ ነው ዳረኝ በሰርግ አደገች በቃ ጥሩ ተማሪ የሆነች በቃ በጣም ጎበዝ በጣም ጎበዝ ጎበዝ አለም ሰገር ለነገር አልችልም በቃ ያው እሷንም ያስተማ አባቷም አለ አባቷም በጣም ይረዳታል ከእሱ ጋር ተለያየን በቃ ምን ያላመት ቆየሽ ትዳሩ ላይ ብዙ አልቆየውም ሁለት ወርም አልቆየውም ካረገስኩኝ በኋላ ሁለት ወርም አልቆየውም በቃ እናቴ የወሰደቻት ልጅቷን ያለ ፍላጎቴ ስለነበር ትቼ ወጣው ጠፋኝ ወደዚህ መጣውኝ በቃ ከዛም በኋላ እንደ ጠፋኝ ወደ አረብ ሀገር ሄድኩኝ ቤይሩት የሚባል ሀገር ሄድኩኝ አንድ አመት ነው የሰራው ተመልሽ የመጣው አልተመቸኝም ነበር ያው ህፃንም ስለሆንኩኝ ብዙም ስራ አልችልም ተመልሽ የመጣው እዚህ ሁለት ዓመት ሶስት አመት ቆይቼ ተመልሽ ዱባይ ሄድኩኝ ማለት ነው እሷንም እሷን እያሳደግኩኝ እናቴን እየደጎንኩኝ መኖር ጀመርኩ ማለት ነው አሁንም ህይወት አልተስተካከለልኝም በቃ አደኩኝ ሳድግ ደግሞ ያው ሌላ ህይወት ጀመርኩኝ ና ሌላ ባላ ገባው ከእሱ ጋር እየኖረን እያለ አልተስማማንም አንድ ልጅ ወለድኩኝ ልን ለቤተሰቦቹ ሰጥቼ ተመልሽ አረብ ሀገር ሄድኩኝ በቃ የተፈጠረው ነገር በቃ ምን ልበላ ለምሰገድ በቃ እንደዚህ ብዬ ለማውራት ራሱ ያሳፍረኛል ግን በቃ ልጅሽን መጀመሪያ እንግዲህ በልጅ ነች ከዛ በኋላ ያው አንቺው ልጅ እያለች ልጅ ወለድ መቼም ሳታድጊ ማለት ነው ከዛ በኋላ ለቤት ሰብሽ ሰጠሽ አዎ ሰጠሽ ወደ ስደት ሄድ ቆልሽኝ አልተስማማሽም ተመልሰሽ መጣሽ ከዛ ተመልሰሽ ሄድ ከዛ ተመልሰሽ ከሄድሽ በኋላ ልጅሽን ታገኝ ነበር ቤት ሰቦችሽ ነበር እስኪ ግን አዎ ነበር በቃ ህይወት ያው አምስት አመት ሰራውኛል አይደለ ሁሌ ስልክ ደወላለሁ ለእሷ ነው ማረገው ለእናቴና ለልጅ ነው በቃ ሌላ ሰው በዛ ሰዓት በዛ እድሜ ላይ ምንም ሰው አልነበረኝም አምስት አመት ሰርቻለሁኝ በቃ እነሱ እንመረደው በቃ ከአምስት ዓመት በኋላ ነው ተመልሽ ወደ አዲስ አበባ የመጣሁት እሺ ከዛ ተመልሰሽ ወደ አዲስ ከመጣሽ በኋላ ደግሞ ሌላ ህይወት ጀመር ሌላ ህይወት ጀመርኩኝ በቃ እየኖር ነበረ አልተስማማንም ከሱ ጋር በቃ እኔ እንደምፈልገው አልሆናለኝም ማለት እንዴት ነበር አሁን የመጀመሪያውን መቼም ያው ልጅነትም ስለነበረ ብዙ ነገሮችን ብትነግድኝ ቀበላለሁ ከዛ በኋላ ግን ትንሽ በሰል ብለሽ እንግዲህ አምስት አመት በእድሜሽ ላይ ጨምረሽ በዛ ላይ ደግሞ ስደትን አይተሽ አይደል ያ ነው የመጣሽው እንዴት ነው የተዋወቃችሁት ማለት እንዴት ነው ወደዛ ነገር እስቲ ንገሪ አዎ ከዛ ከዛ እንደመጣኝ እዚህ ምንም ነገር ሳላ እንትን ሳላል እየሰራው ሶስት አመት ቆይቻለሁ ከዛ በስራ ምክንያት ወደ 22 አካባቢ ነው የተዋወቅነው ከሱ ጋር ተዋወቀን በቃ ያው ይሆናል ብለ ትጀምራለ ይሆናል ብዬ ጀመርኩኝ ሳየው ሳየው የሚሆን ነገር አደለም ማለም ሰገድ በቃ ያኛውን ነገር ብዙ ባልነግር ደስ ይለኝ በጣም ከባድ ነው እሱ ደግሞ ልጅቱ አስታድግ ሊጻጽታ ትችላል እና ሁለተኛ የሚወለድ ሴት ልጅ ነው አዎ ሁለተኛ የወለድ ኳስ ከአስራ አምስት አመት በኋላ ነው ይችኛዋን የወለድ ኳት ማለት ነው እና በቃ ያኛውን እንትን ልበለው እና በቃ እሱም አልተመቸኝ ለእኔ ምን ያህል ጊዜ ቆያችሁ ከሱ ጋር አምስት አመት ምናምን ቆይተናል በአምስት አመት ውስጥ ነው አንድ ልጅ የወለድኩት ከዛ ልጁን ለምደው ለቤተሰብ የሰጠሽ ያለው ነገር አልተመቸኝ በቃ ማለት ህይወቴ በዚህ በኩል ይስተካከለ ብያስቤ ነበር አልተስተካከለ በቃ እኔ የኔ ህይወት ደግሞ እንደዛ አልነበረም ማለት እንደዚህ መጨፈር መስለል ምናምን ምናምን አደለም የኔ ህይወት ሁሌም ስራና ስራ ነው አርግሼ ስለነበር በጣም በጣም ብዙ በሽታዎች ነበሩብኝ በቃ ምግብ መብላት አልችልም ስራ አቆምኩኝ ስራ ባቆንኩበት ሰዓት ተበላሸ እዛ ጋር ለሰራ ሰጥኛ ሰጥች የነበረው ቤት ተበላሸ እቃዎች ወደ ቤት ገቡ ማለት ነው በቃ ያ ነው የሆነው በዛ አጋጣሚ ደግሞ ድጋሚ እንደገና ሰው መሆን ፈልጋለሁ ድጋሜ ራሴ መቀየር ፈልጋለሁ ያችኛ ልጅ መማር አለባት መኖር አለባት ብዬ ስላሰብኩኝ ለእሱ ቤተሰቦች ሰጥችን ተመሽ ወደ አረብ ሀገር ሄድኩኝ የእናትነትን ጣም አልጣጠመሻል ማለት የእናትነትን ማለት እንግዲህ ከአንዲም ሁለት ጊዜ ይወልደሻል። የመጀመሪያውን እንግዲህ መቼም ልጅ ነሽ እንበል ለእናትሽ ሰጠሽ ሁለተኛው በምን ያል ጊዜ ሰጠሽ ሁለት አመት ከ6 ወር ሲሆናት ሁለት ስንት ሆናት አምስት አመት ሆናት ነው የምትኖረው አሁን መታለች ጋና ያለችው ምን ከተለያያችሁ ከሱ ጋር በቃ አረብ ሀገር ከሄድኩኝ ጊዜ ጀምሮ ተለያይተናል ያው ጊዜ ሄድሽበት ማለት ነው መቼ ነበር ሶስት አመት ይሆነኛል ማለት ሶስት አመት ሁለት ሺ ምናምን ይሄድኩት ሶስት አመት ቆልቼ ነው የመጣሁት ማለት እና አራለን በስልክ በልጅቷ ጉዳይ እንነጋገራለን ግን ያው የኔ እናሱ ጉዳይ ቆሟል ይህ ያለውን ነገር ጥሩ እንግዲህ ምናልባት ያው አሁን እዚህ የሚያው መገለጽ የሌለባቸው ያለፍሻቸው ጉዳዮች ምናልባት አንቺ ግን እንደ ችግር መፍታት አለብሽ ብዬ ስለማስብ እዚህ ከባለሙያ ጋር እየቆየች ያሉት ነገሮች ታስተካክያለሽ ችግር የለውም አሁን ዋናው ዛሬ እንግዲህ ወደዚህ የመጣሹ ወደ እኔ እያለሽ ነበር የደወልሽልኝ በእርግጥ ለፍቼ ያጠራቀምኩት ገንዘብ ባንክ ያስቀምጥኩት ገንዘብ እኔ በማለቀ ሁኔታ በልጄ ስም ወጥቶብኛል የሚል ነው ለዛ ሆነሽ የነገርሽኝ የነበረው ምንድነ የሆነ ስ ምንድ የተፈጠረው እኔ ሁሌም እየሰራኝ አንድ ወር ባልክ በሁለተኛ ወር ያጠራቅሜ ገንዘብ ይልካሉ ለማን ምል ወደ ራሴ አቢሲኒያ ባንክ ወደ አካውንት ወደ አካውንቴ ነው መልከ ምናልባት ለእናት የመላከፈለኩ የወንድም የሚስታለች በእሷ እልከውና እሷ የምታስገባውን አስገብታ ግማሹን ወደ ራሴ ባንክ ታስገባልኛለች ወደ ልጅ ምልካለሁ ሁሌ እንደዛ ነው ማደርገው እየሄደች ታስፈርምልኛለች የወንድም ሚስት አሁን ሴትዮ የምሰራባት ሴትዮ ሳውዲ ተሳፈረችና ሶስት ወር ገንዘብ አላኩ ስላልሰጡኝ ማለት ነው ያንዴን ገንዘብ ይዤ አልኩኝ ምክንያቱ መውጣትም አልችልም ሰው ከሌለ መውጣት መግባት አልችልም ሁሌም በአቢሲኒያ ባንክ ነው ገንዘብ ንምልከ ሁሌም ማለት ነው ሲሄድ በአስር ብር ነው ከፍቼ ሄድኩታ ለምሰገድ ው ዚ አስር ብር ብቻ ነው የነበረው ማለት ነው ሞባይል ባንኪንግም የለኝም ኢቲኤምም የለኝም ምንም ነገር የለኝም እኔ እኔ እቅዴ የመስራትና የመስራት ነው በቃ አሁን በቃ ያለፈው ህይወት ሁል ከአንድ መጀመሪያን የተበላሽቷል የመጀመሪያውን አላወቅኩበትም ሁለተኛውንም አላወቅኩበትም በቃ ህይወቴን አስተካክላለሁ ብዬ ነው ወስኝ ከዚህ ሄድኩት ማለት ነው እናቴም ብታ ተሳዝናለች አሁን ቤት ውስጥ አንድ አይኖ አያይም እኔ ነኝ ማንም ሰው የለም እግዚአብሔርን አለምሰገድ ቤትናና ዝም ብለህ ማለት ነው አሁን እኔ በቃ ምንም ማቆ ነገር የለም ሁልጊዜ መላክ ነው ሁልጊዜ መላክ ነው ሁልጊዜ መላክ ነው ለራሴ አንድ ልብስ እንኳን አልገዛ ለቤተሰቦቼ ወደ ባንክ ነው ማስቀምጠው አቢሲኒያ ባንክ ላይ እኔ በእንደ ታሪክ ይፈጠራል ይሰራል ብዬ አስቤ ላቅ አሁን የሆነ ጊዜ ነው ብር ላኩኝ ለአመት ባለ አሁን ቅርብ ጊዜ ማለት ነው ገንዘብ ላኩኝ ለቤተሰቤ ላኩኝ ለራሴ የሚገባ ላኩኝ ለየብቻ ነው የላኩት ለእናቴ በወንድሜ ሚስት የራሴን ደግሞ በራሴን የላኩት አሁን ሂጅና ሄለን ሂጅና ኤልኝ የገባውን ገንዘብ ሂደሽ ኤልኝ ብዬ ስላት እዚህ ባንክ ላይ ገቢ ብቻ አይደለም ብዙ ወጪ አለበት ብሎ ይላታል እሱ አዛው ትወድቃለች ማለት ነው ምክንያቱም የሚያወጣው ሰው ስለኔ የለ ማለት ነው መቼ ነበር ይሄን ነገር ያልሻት ለአመት ባል ጊዜ ማለት አሁን ያለፈው አመት እሺ ቀን ከአምስት ቀን በኋላ ነው ሄዱት እነሱን ቤት ውስጥ ስላልተመቻቸው ማለት ነው ከዛ እሷም ትወድቃለች እንደገና ስልክ ይደወላል ባልየውም ባሏን ወንድ ሚኒጠሩትና ሲጠየቅ ይሄ ይነ ያክል ገንዘብ ከባንኳ ወጥቷል ልጅቷ የለችም የት ነው ያለው ሲባል ሞባይል ባንኪንግ ተከፍቶ በጸሎት ንጉሴ የሚል ሞባይል ባንኪንግ ተከፍቶ እንዳለ በሞባይል ባንኪንግ ገንዘብ ወጥቷል ከቤሲኒያ ባንክ በፀሎት ንጉሴ ማለት ልጅሽ ነ በሱ ስንት አመቷ ነው ልጅ አስራሰባት አስራስምንት ነው እንዴት አድጎ ወጣ ሲጠየቁ ምንም የሚመልሱት መልስ የለም ምን ያህል ገንዘብ ነው የወጣብሽ አራት እኔ የእኔ ገንዘብ እነሱ ልጅቷን ያስጻፏት ማለት ነው አራት መቶ አስር ሺ ብር ብለው ነው የእኔ ግን አራት መቶ ስልሳ ምናምን ሺ ብር ነው ያስቀምጠሽ ነበረው ማለት አለኝ እኔ አሁን ራሱ አንተ ታስበው ራሱ እንደዛ ነው የሚመጣል አራት መቶ

ከዛ 24000 ብር መቶ ገባበት ይላል 37477 ይላል ከዛ እዚህ ጋር ጽሁፉ በጣም ትንሽ አደናጋሪ ነው መቶ ይላል ብቻ ከዛ ሳንቲም ይላል ከዛ ድጋሚ እዚህ ጋር በ9112 ተጽፎ ተሰርዞ

23 ን ለመጻፍ ይመስለኛል እንግዲህ 92 ወር 50 ይሉ 9250 በግልጽ አይተውቅም 171889 ብር ይላል ቀሪ ሂሳብ በ25523160 ገባ 97 ደረሰ በ27623 ሁለቴን ይጻፎ 24750 ና 25000 ብር ይላል ከዚህ ሁለቱ ነጠቃ ላይ ተደምሮ 247797 ደረሰ ከዛ ምንድነው እዚህ ጋር ሶስት ይሁን 13 የተቀረው ሂሳብ ግን የቀሪ ሂሳብ 308 ይችላል ቀጥሎ 384 ይችላል ከዛ ሺህ ብር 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 ደሞ በሌላ በፓርከር ነገር ነው የመጨረሻው ማለት ነው ከዛ 384 ሺህ ብር 18 ሺህ ብር አዎ እኔ ነኝ እሱን ከ ብር በኋላ እኔ ነኝ ከመጣው በኋላ ስለዚህ 380 ረት ሺ 560 ብር እያለ ነው ገንዘብ ሲወጣው አደለ 48 ሺሁን እኛ አነሱ አልደመሩበትም 48 ሺሁን መጨረሻ ላይ እንደላኩ ነው ይሄ ነገር ብሩ እንደሌለ የታወቀው ማለት ነው 4 400 ምናም ሺ ብር ይሆናል 380 ብር ላይ ሲደመር ስለዚህ ይሄ ገንዘብ ስትመጪ የለም የለም ምንም 18 ብር የነበረው አካውንት ላይ ስንት ብር አገኘሽ 18 ብር አራት መቶ ምናምን ሺህ ብር አለኝ ብለሽ መተሽ አስራ ስምንት ሺህ ብር አገኘ አስራ ስምንት ሺህ ብር አገኘ እሺ አሁን ምንድን ነው የሆነው ይሄ አሁን እያልሽኝ ያለሽው በልጄ በልጅሽ ስም አካውንት ምንድ ነው ሞባይል ባንኪንግ ተከፍቶ አውጥተሻል አውጥታለች ወጪ ተደርጓል ወጭ ተደርጓል እኮ ለልጅሽ ውክልና ሰትሻት ምንም ነገር የለም ምንም እኔ ራሱ አልኩ እኮ ውክልና ቢኖረ ይኖሩ ውክልና የሚባለውን ነገር ራሱ አላደርግም ምክንያቱም ስለሌለኝ ገንዘቡ ስለሌለኝ ምን ብዬ ወክላለሁ የለኝም ሲሄድ አስር ብር ነው የከፈትኩበት የለኝም ሞባይል ባንኪንግም የለኝም ኢቴምም የለኝም። እሺ ባንኩን ሄደሽ የከፈትሽበት ቅርንጫፍ አናገርሻቸው አናገርያቸው አራተኛ ወሬ ሲያመላልሱኝ ዛሬ ነገ ዛሬ ነገ ያሉ ሲያመላልሱኝ ሶስተኛ ወሬ መቷል። ለጂሽን ምን አልሻት ምን አለችሽ እሷ ይሄ ነገር ከታወቀ ጀምሮ ፖሊስ ጣቢያ ወስደዋት ነበር የወንድሜ ሚስት ምናምን ሆነው ወስደዋት ነበር እነሱ የሚሉት አግባብታችሁ ምን እንድትመልስ አድርጓት ብለው ተለቀቀች ከዛን ቀን በኋላ አይተዋት አያውቁ እኔም አላገኘዋት ቤት ውስጥ የለች ጠፋች ጠፋች የት እንዳለች የምናውቀው ነገር የለም ፎርም ሞልተሻል ይሄን አመልክተሻል ለባንኩ አመልክቻለሁ ይኸው አለኛ አለም ሰጥ ይኸው ያመለከትኩበት ይኸው እነሱ የሰጡኝ ፎርም ማለት ነው ይህንን ሙይ ብለው ማለት ነው የመጣውበትን የወጣውበትን የገባውበትን በጠቅላላ አያይዘው አስገብተዋል እሺ ባንክ ምስራቅ ቅርንጫፍ በእርሶ ስም ከተከፈተ የቁጠባ ሂሳብ ቁጥር ከዚ የባንክ ቁጥር ሻለ ከእርሶ እውቅና ውጪ ብር አራት መቶ አስር ሺህ በሞባይል ባንኪንግ መቀነሱና ና እርስ የሞባይል ባንኪንግ ተጠቃሚ ያለመሆኑን በመግለጽ እንዲጣራ በጽሁፍ ጠይቋል ጉዳይን በተመለከተ የማጣራት ስራ በመመሪያችን እየተከናወነ ለመሆኑ በመሆኑ የሚከተሉትን ጥያቄዎች መልስ እንዲሰጡ በማክበር እንጠይቃለን ይላል ስለዚህ በተለያየ ጊዜ ከሂሳቡ በሞባይል ባንኪንግ ወጪ የተደረገ ገንዘብ በጠቅላላ ድምር ብር 410 መሆኑ ቢያረጋግጡልን ይላል ያው አንድ አረጋገጥ ነው ይገለጽ ዚህ ጋር ስለዚህ ኢንፎርም ሞልተሻል ባንኩ ኢንፎርም ኢንፎርም ገብቷል ባንኩ ስለዚህ ከዛ ምንም ላሽጠጥሽ ምንም ምንም በቃ ዛሬ ነገ ዛሬ ነገ ዛሬ ሶስተኛ ወሬ ነው የብራንቹ ስልካለሽ ስልክ ልጅ

ለሚዲያ መቅረብ እፈልጋለሁ ብላ መታ ነበረ እና ፕሮግራሙን ያው ወደ ሚዲያ ከማቅረቤ በፊት ያለው ነገር ምንድን ነው የሚለው ለመጠየቅ ነው የደወልኩትኝ ቤዛ ዛሬ ነገ ይለኛል ርሱ ዚህ ውስጥ ያለ ሰው ነው ገብቶልሻል እያሉ ማለት ነው እየሄድኩ እየጠየቅኩ ነው እየነገረችው ነው አውቀውሻል ኦሬዲ አቤት አለች ሚዲያ ላይ ናችሁ በነገራችን ላይ አቤት ለምን እሱን አታናግሩትም ለእኔማ ነገርሽኝ እኮ ማናጀሩን ለምን አለምሰገድን አታገናኙም የዩሃ ሚዲያ የዩሃ ሚዲያ መፍትሄ ሰጥተሰ ስለሆነ ነው ያለቀ ነገር ነው መቼ ነው የሚመለሰው

መብት ተሰጥቶኝ ፍቃድ አውጥቼ የሚያስፈልገው ነገር አሟልቼ ነው ሚሰራው አዎ ስለዚህ ስሰራ ከማቅረቤ በፊት የደወልኩላችሁ ለዛ ነው አሁን እቺ ልጅ እዚህ ሀገር ሳት መጣ ነበር ወደኛ ቢሮ መደወል የጀመረችው እንደዚህ ሆንኩኝ ምንድነው ማድረግ የምችለው ስልጠይቂ የሚመለከተው ብራንች ያወጣሽበት ብራንች ሄደሽ ጠይቂ ብያት ነበር ገና ከዚህ ሀገር ሰዓት መጣ ማለት ነው እዚህ ከመጣሽ በኋላ ማለም ሰገድ አለሁኝ። ምንም ነገር አልተደረገልኝም ስትል ቆይ ሊያስተካክሉሽ ይችላሉ ሄደሽ እስኪ ጠይቂያቸው ሀላፊዎቹን ሄደሽ አናግሪያቸው ብዬ ነበር እስከ ዛሬ ጊዜ የሰጠዋት ዛሬ ግን ያው ፕሮግራሙን ለመስራት ተገድጃለሁ ምክንያቱም በጣም ቆየ በጣም በተደጋጋሚ እየጠየቀችኝ ስለሆነ እናንተ የምትሰጡትን ምላሽ እንድትሰጡ እንዲካተት ነው እኔ የደወልኩላችሁ ለዛ ነው ስለዚህ ምንድን ነው የልጅቷ መፍትሄ የሚሆነው የተነገረኝ ነገር የለም እሷ የምትለው ስለዚህ አባት እኔ አሁን ምንም አይነት ኢንፎርሜሽን ሰጠው አልችልም እኔ እሺ ቻ በቃ ይቅርታ ያው ውስጥ ሲያወሩ ይሰማል እንግዲህ ባላንስ ለማድረግ ነው እንደውም እስካሁንም እንትን ያሉ እንጂ ማንም ሰው በህግ አግባብ ያው ገንዘቡን ካለሱ ፍቃድ ሊነካበት አይገባም ስለዚህ እቺ ልጅ እያለች ያለችው በአረብ ሀገር ሰርቼ ለፍቼ ያጠረቀምኩትን ገንዘብ እኔ በማላቀ ሁኔታ ወጥቶብኛል ነው ለዚህ ደግሞ ምላሽን ሰጣታለን እያሉ ነበር እስከዛ ያቆዩኛል ሹ አልቋል ነው ምን አልቋል አልቋል እያ ሂጂና ገንዘብ ሽንቼክ አድርግ ሄጅና ገንዘብሽን ሽን ቼክ አድርጌ ከቤት ውስጥ ሁለት የሶስት ይወጣለው ማለት ነው ቼክ ለማድረግ ምንም ነገር የለም ትላንትና የመጨረሻ ሰደወለላቸው ምንድነው ያሩኝ ተረጋግተሽ ጠብቂ ገንዘብሽ አልተለቀቀም ያለች ሄጅና ቼክ አድርጊ ከአንዴም ሁለቴ ማለት ነው እንደሰውን ጭራሹም እንደሰው አልቆጠሩኝ ሄጅና ቼክ አድርጊ ከቤት ውስጥ እየደወሉ ማለት ነው ሄጅና ቼክ አድርጊ ሄጂ ሳ ቼክ ዛሬ ብር ብርፈልጋለሁ የለም ትላንትና አትረጋጊም እንዴ ጉዳይሽ ልጅሽ አረል ገንዘብሽን የወሰደችው ተረጋጊ ጉዳይሽ ሲያልቅልሽ እኛ እንደውላለን ደጋግመሽ አደጉ ያለች አሁን እኔ ገንዘቡን ልጅሽ መውሰዷ ሌላ ሰው መውሰዱ አደለም የኔ ጉዳይ የኔ ጥያቄ እኔ ገንዘብ ባንክ ቡክ አውጥቼ ገንዘቤን አጠራቅሜ እኔ ባላወጣሁት የሞባይል ባንኪንግ እኔ በሌለውበት እኔ ባልፈረምኩበት በሞባይል ባንኪንግ አማካኝነት ልጅ አወጣ ወንድሟ ሀውጣ እህት ሀውጣ የሚባለው ነገር ምንድን ነው የእኔ ጥያቄ ይሄ ብቻ ነው እኔ ልጇናት ያወጣቸው ወንድሟን ያወጣው እህቷናት ያወጣቸው ሌላ ሰውን ያወጣው ያ አይደለም ጉዳዩ ጥያቄው ግልጽ ነው እቺ ልጅ አረብ ሀገር እያለሁኝ ሰራ የነበረውን ገንዘብ አጠራቅም ነበረ እኔ እዚህ ባልመጣሁበት ጭራሽ እዚህ በሌለሁበት በሞባይል ባንኪንግ አማካኝነት በልጄ ስብ ሞባይል ባንኪንግ ወጥቶ በኔ አካውንት ባጠራቀምኩት አካውንት የሞባይል ባንኪንግ ወጥቶ ገንዘቤ ተወስዷል ነው ያልች ግልጽ ጥያቄ ነው ስለዚህ ለዚህ ግልጽ ለሆነ ጥያቄ ግልጽ የሆነ መልስ ነው ያስፈልጋል ብዬ የማስበው እንግዲህ ምናልባት ሌሎችም የሚመለከታቸው አካላት ካሉ እነሱም ጋር ለመደወል ሞክራለው ምናልባት ይህን ጉዳይ ቀጥታ ቀጥተኛ ያው ስም ማጥፋት እንዳይመስል ምክንያቱም እኔ ቅድም እንዳልኩት ነው ያው ለዘጋቻ ልጅም እንዳስረዳኋት እሷ ኔጋ ከመደወል ከጀመረሽ በጣም ቆይታለች ግን ነገሮችን ሊያስተካክሉ ይችላሉ ቀርበሽ ጠይቂያቸው በማለት ነበር እስከዛሬ ያው አለም ሰገድ እዛው እኛ ራሱ ለማናጀሩ ሞባይል ባንኪንግ ከሰራችበት ቦታ ማለት ነው ይሁን ማለት ነው ይሄው ለነሱ ጽፈው የሰጡኝ ማለት ነው ልጅቷን ያጻፏት ነገር ልኬ ልህ ነበር አለምሰይህን አይቸው ነበር እንደዚህ ወድቄ እንደዚህ ይሆኛለሁ እንደዚህ ይሆኛለሁ ምንድን ነው መፍትሄ ያለውን ነገር ንገረኝ ስለው አየር መንገድ ስትመጪ ምን እንደምትሆኝ ታቂ ያለሽ አለኝ ማናጀሩ ማለት ነው ለአቢሲኒያ ባንክ አበበሽ ጎበና ቅርንጫፍ ይላል ከዛ ጉዳይ የወሰድኩትን ብር ስለመመለስ ይላል እኔ አመልካች ወይዘሪት በጸሎት ንጉሴ ልጅሽ ማለት ነው የተባልኩ የባንኩ ደንበኛ በእናቴ ወይዘሮ ቤዛ ስልክ ቁጥር ነው የሚለው ስልክ ቁጥር በመጠቀም በሞባይል ባንኪንግ አማካኝነት 410 በተለያየ ጊዜ የወሰድኩ ሲሆን ይህም አግባብ ያልሆነ ስራ መሆኑን ተረድቼ የተጸጸትኩ ሲሆን ወጣት በመሆኔ ሰርቼ የመክፈል አቅሙ ስላለኝ በሁለት ወር ጊዜ ውስጥ ሙሉ በሙሉ ብሩን ለመመለስ የተስማማው መሆኑን በፊርማዬ አረጋግጣለሁ ይላል ካርዶ የማን ነበር ሲምካርዱ የኔ ነው ሲምካርዱን ከእናቴ በመውሰድ ቀፎን አስቀምጣ ሲምካርዱን ወስዳ ነው በሲምካርዱ ቁጥሩን ይዛ ሄዳ ነው ሞባይል ማግኘት ከፈተችው ለምሳሌ እኔ ሲምካርዴን አንድ ሰው ሊያወጣ ይችላል ልጥለው ሊጠፋ ስልክ ሊወሰድ ብ ይችላል ሶሲም ካርድ አንድ ሰው ጋር ሊገባ ይችላል ከዛ በኋላ ያ ሰው ሄዶ የኔን ሲም ካርድ ተጠቅሞ የኔን ስልክ ተጠቅሞ ሄዶ ቁጥሩን ተናግሮ 0911 እንደዚህ ብሎ ተናግሮ እንዴት አድርጎ ነው የኔ ከሞባይል ባንኪንግ ሳያስተያዩ ፎቶ ሳይተያዩበጣም ይሄ ሊሆን የሚችለው ምናልባት ይሄ ነው ጥያቄያችን እኔም ጥያቄ አለምሰገድ ይሄ ነው አንድና አንድ ምክንያቱም እኔ ቤዛ ተኮላ ነኝ ቤዛ ተኮላ ብሎ ሲጽፎ ስም ፎቶ ይወጣል እንዴት ያንን ነገር ሳያስተያይቀ ልጅ ንጉሴ ነው ፊታችን ይለያያል መልካችን ይለያያል እዛ ጋር ምን ይለኛል ሄጄ እንደዚህ እንደዚህ ነው ብዬ ስጠይቀው ያው ሞባይል ባንኪንግ ያሰራችበት ቦታ እዚህ ጋር እሷ ወልዳ መታ ነበረ እዛ ጋር የነበረውን ሰው ደግሞ አታለዋለች ልጅቷ አታላናለች ምናምን ነው የሚሉት በቃ የሆነ ከባንክ የማይጠበቅ መልስ ነው የሚሰጡኝ እኔ መታወቂ ያለኝ እሷ እንዴት ያለ መጥቶ ሞባይል ባንኪንግ ሄዳ አስርታ ስታወጣ እንዴት ነው ማቢሲኒያ ባንክ እንዴት ነው ይሄንን እሷ አታላለች ማለት ይቻላል አንድ ሰው አንድ ሰው ቢሳሳት አንድ ሰው ይሳሳት ማክሲስ እናረጋ አስወልቀው አይደል ብር የሚሰጡን አንቺ እዚህ ያለሽ ሞባይል ባንኪንግ ምናምን ምንም የለኝ አስር ብር ነው ያለኝ ሞባይል ባንኪንግ እንዴት አወጣለሁ አስር ብር ነው የነበረኝ ማለት የነበሩሽ ነገሮች ተበላሽተው ስለነበር ብር የሚባል ምንም አይነት ለልጅ ምንም ምንም እኔ ስሄድ እንግዲህ ትንሽ እኮ ናት አሁን ነው 17 18 የሆናት እኔ ሲሄድ 15 ዓመቷ ምናምን እኮ ነው ምን አይነት ውክልና ሰጣት አለው ለእናት ያልሰጣት እንግዲህ ይሄ የሚለው ተመልካቾች ባንክ ኦፍ ምስራቅ ብራንች ነው የሚለው ይሄ ማለት የወጣበት ነው ቅድም የደወልኩላቸው ደግሞ ለገሃር ዋናው መስሪያ ቤት ለገሃር ያሉ ሄድ ኦፊስ አውቀውታል ጉዳዩን እንደሰማችሁት ሲያወሩ ነበር ኮንቨርሴሽናቸው የሰማኝ ነበር እና ልጅቷ የሚሏት ኤንዌይስ እኛ የምንፈልገው ጥያቄያችን አንድና አንድ ብቻ ነው የሚሆነው ደንበኛችን የእናንተ ደንበኛ የነበረ ባንክ ተገልጋይ የነበረች ልጅ ይህን ጥያቄ ያከርባለች ጊዜው እስካሁን ለምን ቆየ የሚል ነው ቢያንስ ደግሞ ምላሽ ደግሞ ልሰጡኝ ግድ ነበረ ምክንያቱም ባላንስ ለማድረግ ነው የደወልኩላችሁ ስለዚህ ምላሽ ይሄ ይሄ በዚህ በዚህ ምክንያት ነው ይሄን ያህል ጊዜ ተጠብቅ ማለት አንድ ነገር ነውና ለማንኛውም እንግዲህ እሷም አንቺም በመተጅበት ያው የህግ ማግባብ በየትኛው መንገድ መሄድ ትቻለሽ መጠየቅ ትቻለሽ ገንዘብሽ ስለሆነ ገንዘብሽን በእትኛው ማይነት የህግ አግባብ ሄደሽ መጠየቅ ትቻለሽ ምን አልባት ነገር ተስተላልፊ መልክ ተካለሽ ደስተሽ አለም ሰገደኔ ማለት በቃ ምንም ተስፋ የለኝም ማለት ሄጄም ድጋሚ እንዳልሰራው ወይ አለ ወይ የለም ነው ነው ኢኮኖሚ ከነሱ ወይ ገንዘብሽን እንሰጥሻለን ጊዜ ቆርጠው ወይ ደግሞ በእንደዚህ አይነት ምክንያት እንደዚህ ሆኗል ገንዘብሽ አንድ መንገድ ማለት እንድመርጥ ዛሬ ነገ ዛሬ ከቤት የዝናብ የዘነበ ሂጂ ትለኛለች ሂጂና የባንክሽን ቼክ አርጊ ለምን በስል በስልክ የማይገበው ሚሴጅ ስላት ይችላል አንድ ሂጂና ቼክ አድርጊ እኔ ሰሆነኝ ሰርቻ መጣው ሽንት ቤት አጥብ ገንዘብ ነው ለምን እንደዚህ ሲያረጉኛል ሰውየው ጥያቄ ስጠይቀው ማናጀሩ ይሄ ገበያ አይደለም ማለ እኔ ገበያ ነው ብዬ አደለም የከፈው ብዙ እናገራል ሽንት ቤት አጥብዬ ማንን ማሮኪት ነበር የምጠብቀው አለምሰገድ ጀርቤን ያመኛለውንም እንግዲህ ምላሽ ይሰጡሻል ብዬ አስባለሁ በቅርብ ቀን እንግዲህ ምናልባት አፋጣኝ ምላሽ ሰጥተውሽ ነገሮቹ ይቋጫሉ ብዬ ተስፋ አለምሰገድ ያለውን ስጡኝ መፍትሄውን ነገሩኝ ምክንያቱም እነሱ ማይችሉ ከሆነ ወደ ሌላ አካል ሄዳለው ልጅሽ ናት አስር ጊዜ ልጅሽ ናት ልጅሽ ናት ልጅነ ሌባ ናት ነገር አሰራው በቃ ልጄናት አዎ ልጄናት አምኛለኝ ግን መቀጣት ካለባት ትቀጣ ህዝብ በእኔ ይማር በቃ መቀጣት ካለባት ትቀጣ እንደገና ያመላልሱኛል ገበ አይደለም ይለኛል እኔ ከአንድ ማናጀር እኔ ከአንድ ሰው እንኳን እኔ አረ የበኖርኩበት አረብ ሰው ይከበራል በጣም ነው ሰው የሚከበረው ገበ ያደለም ገበ አይደለም እንደ ገበ ያታርጊ ይለኛል ይከፈው ሰው ብዙ ይናገራል ሽንት ቤት አጥቢያ ያመጣው ገንዘብ ነው ነገ ሰው ሆናለው ነገ ሻሻላለው እነሱም በየ በድያ አይደለም ይሄን ብር ያጠራቀምኩታለም ለነሱም አርጌ ለኔም አርጌ እነሱንም እንዳይከፋቸው ለነሱ አርጌ ይሄን ደግሞ ነገ ተሻሽዬ ስሆናለሁ ብዬ አስቤ ነው ሲጠፋብኝ እናገራለሁ ጥሩ እንግዲህ ምናልባት የምትለው ነገር እሷ ትክክል አደለም የባንካችንን ስም እያጠፋች ነው እውነታው ይሄ ነው የምትሉኩት ነገር ካለ ይኸው ትደውሉልን ትችላላችሁ በራችን ክፍት ነው እንግዲህ አይዞሽ በርቺ አንቺ አመሰግናለሁ ታሪክሽን ስላካፈልሽ አለመሰገደ ኔ በአንተ በኩል የሆነ ነገር እንደማገኝ እርግጠኛ ነ ምክንያቱም ሁሌ አንተ ጋር መጥቶ ሰው መፍትያ ያጣ ብዙ ጊዜ ተከታይ ታክነኝ አለመሰገድ እዛ ሞኝ ማለት ነው እኔ እንግዲህ ተመልካቾቻችን የዛሬው ታሪክ ይንን ይመስላል በሌላ ጊዜ በሌላ ታሪክ እንገናኛለን እኛን ማግኘት ከፈለጋችሁ በየውሃ ሚዲያ የሚቀርብ ታሪክ ካላችሁ የሁለት ደውሉልን ትችላላችሁ እኔ አለመሰገድ ታደሰ ነኝ መልካም ጊዜ